ሰላም ጤና ይስጥልኝ እንደምን አላችሁ የተከበራችሁ ውድ የፍራቲው ቤተሰቦች በአዲስ መረጃ ተመልሰን መጥተናል እስከ ፍጻሜ አብራችሁን ነው ድምጻዊት ሳያት ደምሴ አዲስ ሙዚቃ አውጥታን ያለችው ከዚህ ቀደም አንድ አልበም አላት እንዲሁም ደግሞ በፊልሙ ተወና ላይ እናቃታለን መስላ ነው በቃ መተተው ነው ፊልሞቹ ላይ አሪፍ አሪፍ ፊልሞችን ሰርታለች ነገር ግን ደግሞ ከሚዲያው ትንሽ ርቃ ነበር የትሄደች ያን ነበር ሁላችንም ምክንያቱም አንድ በደንብ የሚሰራ ሰው ከሚዲያው ላይ ሲጠፋ የጠፋ ምን ተቸግሮ ነው ብለ ተጠይቃለ እኛም በተለያየ አጋጣሚ ለምን ወደ ሚዲያው አልመጣችሁ ለምን ነው ፊልም ላይ አልተገኘችሁ ምናምን ይያለ ነበር ከሰሞኑ እንግዲህ የሚገርም ሙዚቃ ብዙዎቹን መነጋገሪያ ያደረገ ሙዚቃ ሰርታለች ከሙዚቃው ይልቅ ደግሞ ክሊፑ በጣም አነጋጋሪ የሆነ ክሊፕ ሆኖ ነው ያገኘነው ማለት ነው በሁለት ቀን ውስጥ ከ200,000 በላይ ቪው አግኝቶ ነው ያለው በነገራችን ላይ በራሷ ዩቲዩብ ቻናል ላይ ነው ይሄን ሙዚቃ የለቀቀችው አብዛኛውን ጊዜ የሀገራችን ሙዚቀኞች ለኢንተርቴንመንቶች ነው የሚሰጡት ለምሳሌ እንደነ ሆፕ ኢንተርቴንመንት ምንነሽዋ ጎልደን የመሳሰሉ አሉ ትልቅ ቪው አላቸው እና ሰብስክራይብ ያላቸው ቻናል ላይ እሷ ግን በራሷ ቻናል ላይ ነው የለቀቀችው ሌላው ነገር ደግሞ ከሜካፕ ጋር አገናኝቷታል ሳያት ደምሴን ሜካፕ አልተጠቀመችም ተጠቅማለች በሁለት ጎራ ተከፋፍሎ ፉክክር ላይም ትችስ ላይም ነው ያለው ከዛ ባለፈም ከሌሎች አርቲስቶች ጋር አገናኝቶ ያወዳደሩም ነው ያለው ማለት ነው ወደ ሜካፑ በሚሄድበት ሰዓት ብዙ የሚያነጋግራል ብዬ አላስብም እንደኔ ማለት ነው ምክንያቱም አርቱ ላይ ሜካፕ የምትጠቀምበት ቦታ አለ ሜካፕ ማትጠቀምበት ነገር አለ ነገር ግን አሁን አብዛኞቹ ሜም እየሰሩበት ነው እየቀለዱባት ነው በትወና ዓለም ውስጥ እንዲሁም በሙዚቃ ውስጥም ያንን ነገር መስለ ወይም ደግሞ ሙዚቃ ከሆነ ሙዚቃው ላይ የተሰጠ ገጸ ባህሪ የምትጫወትበት ካንተ ጋር የማይገናኝ ከሆነ እሱ መስለ እንድትጫወት የሚደረግልህ ነው በነገሬ ላይ ማለት ነው ሜካፕን ለያይቶት የሚወስዱት ሰዎች አሉ ለምሳሌ እህቶቻችን ለውበት የሚጠቀሙት አለ በፊልሙ ዘርፍ ላይ ደግሞ ገጸ ባህሪ ሆነ ለመስራት ለምሳሌ አስፈሪ ሰው ሆነ ለመታየት ፊት ላይ የሚሰራል ሜካፕ አለ በእጅ ላይ የሚሰራል ሜካፕ አለ እኚህ ነገሮች አሁን በሀገራችን ውስጥ እየመጡ ነው ያሉት ከዚህ ቀደም በአውሮፓ ሀገራት ላይ ወይም ደግሞ በውጭ ሀገር ፊልም ላይ ነው የምናውቀው ለምሳሌ ሆረር ፊልሞች ላይ ኖርማል ሰው ተለውጦ በሜካፕ የተለያየ ነገር ሲሆን እንመለከታለን ግን ብዙ ሰው ሜካፕ አይመስለውም ያ ነገር እንደ ሜካፕ አይቀበለውም ሜካፕን እህቶቻችን የሚቀቡት ለውበት የሚቀቡት ብቻ አድርጎ ይመለከቱታል ማለት ነው ነገር ግን እንደዚህ አድርገን መመልከት የለብንም እህቶቻችን የሚጠቀሙትም ሜካፕ ነው በፊልም ዘርፍ ላይም በሙዚቃው ዘርፍ ላይም የሚጠቀሙት ሜካፕ ነው ትወና ዓለም ላይ ደግሞ መስለ ለመገኘት ያን ገጸ ባህሪ ለመሆን የግድ ሜካፕ መቀባት አለ ሜካፕ ማያስፈልግ ቦታ ላይ ደግሞ ራስ መስለ የምትጫወትበት ሁኔታ አለ እና በማህበራዊ ሚዲያ ላይ እየሄደ ያለው ትችት ከሌሎች አርቲስቶች ጋር አገናኝቶ ሳያት ደምሴ ሜካፕ ሳትቀባ ሁሉንም አርቲስቶች በልጣለች ሌሎቹ አርቲስቶች ከሳያት ደምሴ አይደርሱም እንደዚህ እያገናኙ የሚሰሩበት ሁኔታ አለ ይሄ ትክክል ነው ብዬ አላስብም ሳያት እስካሁን በሰራቻቸው ሙዚቃዎች ላይ ሜካፕ ተጠቅማ የሰራችበት አጋጣሚ የለም ሰውም በዚህ ምክንያት ይመስለኛል እንግዲህ እንደዚህ አይነት ነገሮችን የሚናገረው ይሄ በተፈጥሯው ውበቷ ብቻ የገባች የምትሰራበት ነው በአብዛኛው ያለው ክሊፖና ያንን እያስታወሱ ከሌሎች አርቲስቶች ጋር ያነጻጸሩ ይናገራሉ ይበልጥ እነ ራሂል ጌቱ እነ ዘቢባ ያንን ሙዚቃ ሲሰሩ ያው በገጸ ባህሪ ስለሚሰሩ በዛ ምክንያት ይመስለኛል ያን ነገር የሚያረጉት አንዳንድ ክሊፖች ላይም ደግሞ ስታይ ይሄ የሌላቸውን ነገር ለመጨመር አይነት ነገሮች አርገው ሲሰሩ እና ያለ እንደውም እኮ በአገራችን ክሊፖች ሲሰሩ የሌላቸውን ነገር ነው በአብዛኛው ጨምረው እንትን የሚሉት ስለደሃና ሀብታም ታሪክ እየተወራ ሰውየው ወይ ሀብታም ሆኖ ሙዚቃውን ሊዘፍን ይችላል ወይም ደግሞ እሷ ራሷ ሀብታም ሆና እሱ ደሃ ሆኖ ሙዚቃውን ከሰሩት እሷ ቤት ዘበኛ ሆኖ ሊቀጠር ይችላል ወይ መንገድ ላይ እሷን አይቷት እንደዚህ አይነት ነገሮችን ፊልም ላይ ያሉ አይነት ታሪኮችን ሙዚቃም ላይም እናየዋለን በሌለው መኪና ተከራይቶ ወይ ይሄ ትላልቅ ቪኤቶችን ብቻ ሀመሮችን መኪናዎች ተከራይተው እዛ ላይ ወጥተው የሚሰሩት ነገር አለ ያ ሰውዬ ግን ያንን ሀመር ያችን ቀን ነው እንጂ ያገኛት ለዛ ሙዚቃ ብሎ እንጂ በዛ ስታልፍም አይቷት ላያውቅ ይችላል የሌላቸውን አይነት ነገሮች ነው በአብዛኛው ክሊፖች ላይ ያየነ ያለ ነው ለዛ ይመስለኛል በአብዛኛው ሰው ይሄን ነገር ስለሚያቀው ሳያት የራሷን ነገር ይዛ ወጣች በቃ ምንም ነገር ሳጨምር
በፊቷ ላይም ሆነ በሰውነቷ ላይ በአካባቢው ላይ ያለውን ነገር ምንም ነገር ሳይጨምር ያላትን ነገር በተፈጥሮ መጣ አስደነቀችን ደስ አሰኘችን ብለው ኮሜንት የሚያደርጉት ያ ይመስለኛል። እኔ የምታዘበው ነገር አሁን ደግሞ ሳያት ደምሴ እዚ ላይ ሜካፕ አልተጠቀመችም ተብሏል። ነገር ግን ደግሞ ክሊፑ መጨረሻ ላይ አይተ ከሆነ ሜካፐር አለ ግን ቀድም እንዳልከው እግሯ ላይ የሆነ ቁስል ነገር ነበር አይተ ከሆነ ያችን ቁስል አውቱ ሜክ ላይ ወይንም ከካሜራ በስተጀርባ ያሉትን እንዴት ሰራ የሚሉት ነገር ላይ ቀድሞ በለቀቁት ቪዲዮ ላይ አለ እንዴት እንደሰሩት ማለት ነው። እና እሱን ሲያስተካክልላት የነበረው ሜካፐሩ ነው እግሯ ቁስል እንዲመስል አድርጎ ማለት ነው። እናም ሌላ ነገር መስተካከል ያለበት ነገር ካለ ፊቷ ላይም ሆነ ሌላ ቦታ ላይ መስተካከል ያለበት ነገር ካለ አስተካክሎት ሊኖራል። ከሌላ አርቲስቶች ጋርም ማመዛዘን የለብንም። ሁሉም የራሱ ችሎታ አለው የራሱ ተሰጥኦ አለው ሙያ ነው። እዛ ጋር ዳይሬክት የሚያደርገው ሰው ሚያዛት ሜካፕ ተቀቢ ወይም ደግሞ ይሄን እዚህ ቦታ ላይ ያን ነገር እንዲመስል ያን ገጸ ባህሪ ለመስራት እንደዚህ ተጠቀሚ የሚላት ያ ዳይሬክተር ነው። ስለዚህ ከሌሎቹ ጋር ማመዛዘን የለብንም። ይሄ የባለሙያ ስራ ስለሆነ እንደዛ ሙስጥ ገብተን ትንተና ባንሰጥበት የተሻለ ይሆናል ማለት ነው። በአጠቃላይ በማህበራዊ ሚዲያ ላይ እንደዚህ ክርክር የሚያስነሳ ነገርም አይደለም። ሙዚቃው ምርጥ ነው በጣም ወደነው ዶም ጣፍታ መምጣቷ በጣም ጠቅሟታል ብዬ አስባለሁ ማለት ነው። ምክንያቱም አሁን ብዙ አርቲስቶች ስትመለከት በተደጋጋሚ ሙዚቃ በሚሰሩበት ሰዓት ግጥም ከተለያየ ቦታ ስለሚመጣላቸው አንዴ አሪፍ ሙዚቃ ይሰራሉ፣ አንዴ መጥፎ ሙዚቃ ይሰራሉ። በዛን ጊዜ ደግሞ በማህበረሰቡ ውስጥ ክርክር ይነሳል። ቀድማ አሪፍ ሙዚቃ ነው የሰራችሁ እንዴት ነው አሁን የወረደ ነው ምናምን ይላል። የእሷ ግን አሁን አሪፍ ነገር ነው የሆነው ቆይታ ስለመጣች በጣም አጥንተው የምንጠብቀውን ነገር ከእሷ አግኝተን ያለ ነው። በትወና አለሙም ደግሞ ተመልሳ በፊልሙ ላይ እንደምንመለከታት ተስፋ አደርጋለሁ። ወደ ሌላኛው መረጃችን ስናልፍ ደግሞ ዘማሪት ሶፊያ ሽባባው አንድ በፌስቡክ ገጻ ላይ ያስቀመጠችው ጽሑፍ ነበረ። ጴንጤ ሆነ ዘረኛ መሆን አያስፈልግም ይላል። ይሄን እኛ አሁን እዚህ ጋር ጴንጤ ሆነ ብቻ አንለውም፣ በአጠቃላይ ሃይማኖተኛ ሆነ ዘረኝነት አያስፈልግም። ከዛ ባለፈ ደግሞ ሰው ሆነ ዘረኝነት አያስፈልግም እዚህ ጋር እናስተካክሏለን። ምክንያቱም እሷ ባለችበት ሃይማኖት ውስጥ ሆና ተናግራ ሊሆን ይችላል፣ ምክንያቱም በፕሮቴስታንቱ እምነት ውስጥ ስላለች እሱ ወክላ ተናግራ ሊሆን ይችላል። እኛ ግን በአጠቃላይ ስንናገረው ሃይማኖተኛ ሆነ ዘረኝነት አያስፈልግም፣ የሰው ዘር ሆነ ራሱ ዘረኝነት አያስፈልግም ማለት ነው። አሁን በሀገራችን ውስጥ የምንመለከተው ነገር አለ። ከዚህ ቀደም አልነበረም እንደዚህ አይነት ነገር በብዙ ስርዓት ጊዜ ከዚህ በፊት በነበሩት ስርዓቶች ጊዜ እንደዚህ ዘረኝነት ስሙ ተጠርቶ በዘር ስንከፋፈል አላየሁም። ይሄ ነገር መምጣት የጀመረው ከቅርቡ ነው። ይሄ ነገር ደግሞ መሆን የጀመረው አንደኛ በፖለቲከኞቻችን፣ ሌላ ነገር ደግሞ ሀገራችን ውስጥ ባለው በኢኮኖሚውም ሊሆን ይችላል፣ በሌላው ነገር ይሄ የዘረኝነት ነገሩ መጥቶ ነው ያለው። በሚገርም ሁኔታ ደግሞ ብዙ ጊዜ ይሄ በዘር የሚመጣ ነገር ሀገሪቱን እስከ ማጥፋት ድረስ ሊደርስ ይችላል። በሌሎች ሀገር ላይም እየተመለከት ነው፣ የብዙ ሰው ህይወት ሲጠፋ ተመልክተናል። በሩዋንዳ ላይ በአንድ ሬዲዮ ጣቢያ ምክንያት እዛ ላይ ሆኖ ስለ አንድ ብሔር ተናገረ፣ ከዛው ተነስቶ የዘር ጭፍጨፋ መጣ፣ ብዙ ሰው አልቆ ነው ያለው ማለት ነው። ወደ ሀገራችንም አሁን እሱን እየፈራን ያለ ነው። በጆሮ የምንሰማውን በአይናችንም እያየን ስለሆነ ይሄ ነገር እያስፈራን ያለው፣ ቀደም ብለን በሌሎች ሀገር ላይ ሰምተን የምንፈራው ነገር በእኛ ላይ እያየን ያለ ነው። እና በአጠቃላይ ፈጣሪ ሰውን ሲፈጥር እኩል አድርጎ ነው የፈጠረው። እኛ እዚህ ምድር ላይ ቋንቋችን ይለያይ፣ ሃይማኖታችን ይለያይ፣ እንዲሁም ደግሞ አመለካከታችን ይለያይ እንጂ ፈጣሪ አንድ አድርጎ ነው የሰውን ዘር የፈጠረው። አንዳንዶቹ የፖለቲካ ጥቅማቸውን በሃይማኖቱ የሚያደርጉ አሉ፣ በብሔሩ የሚያደርጉ አሉ። ይሄ ነገር ደግሞ አያስፈልግም። በተለይ ደግሞ የሃይማኖት ተቋም ውስጥ ሆነ ፖለቲከኝነት አያስፈልግም። እንደዚህ አይነት ነገር ውስጥ ራሱ መግባት አያስፈልግም። እኛ ሀገር የምንመለከተው አሁን ሃይማኖት ተቋም ውስጥ ሆኖ ስለ ፖለቲካ ሲተነትን ትመለከታል፣ ማገባ ውስጥ ሲገባ ትመለከታል። ሃይማኖት ተቋም ውስጥ ከሆንክ ስራክ ምንድን ነው? ስለ ፈጣሪ መስበክ ነው፣ ስለ ሰው ልጅ ጥሩ ነገር መናገር ነው፣ ሰላምን መስበክ ነው። እኛ ጋር የምንመለከተው ግን ችግር ሲፈጠር ችግርን ለመፍጠር ሌላ ነገር ሃይማኖት ተቋም ውስጥ ሆነ ማለት ነው ሌላ ነገር ሲናገሩ እንጂ ነገሩ እንዲበርድ ነገሩ ቀስቅዞ ወደ ሰላም እንዲመጣ ሚሰብክ አላየንም። ሰላምን ለመፍጠር የትኛውም ሃይማኖት ውስጥ ችግር ሲፈጠር ሰላምን መስበክ ነው እንጂ እንደ አንድ አክቲቪስት ሃይማኖት ተቋም ውስጥ ሆነ አንተ ትበልጣለህ፣ የፖለቲካ ሆነ መንገድ በዚህ በኩል ነው የሚያስኬድ ማለት የለብን። ሃይማኖት ተቋም ውስጥ እስካለው ስራዬ ፈጣሪ መስበክ ነው። ስለዚህ እንደዚህ ባይቀላቀል የተሻለ ይሆናል። ይሄ በሃይማኖት በኩል የሚመጣው ነገር ደግሞ ጥሩ አይሆንም በእንደዚህ አይነት መንገድ ማለት ነው። መጨረሻውም
የሌለው ስለዚህ አሁንም ከቻልን ማለት ነው በሃይማኖት ተቋም ውስጥ ያለን ሰዎች አላማችንን ማውቃ አለብን ፈጣሪም ይሄን አይወዱ እኛ ከሃይማኖት ተቋማት የሚጠበቀው ሰላምን መስበክ ነው ለሰው ዘር እኩልነትን መናገር ነው አንተ ተበልጣለህ አንተ ታሳለህ ሳይሆን እኩልነትን መምረጥ ነው በየትኛውም ሃይማኖት ይሁን ደግሞ ስለ እኩልነት መስበክ አለበት ያንተ ሃይማኖት ይበልጣል የኔ ሃይማኖት ይበልጣል መባባል የለብን አንድ ሰው ወዶ አምኖ ካመነ መፍቱ ነው ማንንም ሊያስገድደው አይችልም ስለዚህ ያንተ ሃይማኖት ይበልጣል ያንተ ሃይማኖት ትንሽ ነው መባባልም የለብንም በሃይማኖት ተቋም ውስጥ ያላችሁትም ስትሰብኩ ስለ ሃይማኖታችሁ ስትናገሩ የሌላውን ሃይማኖት እየነካችሁ ሳይሆን የሌላውን ሃይማኖት አክብራችሁ የራሳችሁን ሃይማኖት ደግሞ ማሳደግ እንደዛ ነው እንጂ ያንተ ሃይማኖት ስለማይጠቅም አንተ ሃይማኖትን ዞር አድርገና የኔ ሃይማኖት ከፍ ይበልም መባል የለበትም ይሄ ነገር በሃይማኖት ቤት ውስጥ ባሉት አገልጋዮችም መስተካከል አለበት በአጠቃላይ በሶፊያ ሽባባው ጽፈት ላይ የተረዳሁት ሃይማኖት ቤት ውስጥ ሆነ ዘረኝነት አያስፈልግም ነው በአጠቃላይ ለማስተላለፍ የፈለግነው ማለት ይሄን ይመስል ነበር በሌላ ፕሮግራም ተመልሰን እስክንገናኝ ባላችሁበት ሰላም ጤና ፍቅር ይብዛላችሁ መልካም ጊዜ